አጫልንዴሳ ፋውንዴሽን ከተመሰረተ አንድ አመት አካባቢ ሆኖታል። ፈቃድ የተሰጠበት ቀን ሰኔ 10 2013። ይሄን ፈቃድ አግኝቶ ወደ ስራ ከገባበት ጊዜ ጀምሮ ፋውንዴሽኑ በስሩ ሊሰራቸው ያቀዳቸው ስራዎች አሉ። ከነዛ መካከል አንዱ አጫሉ ሁንዴሳ አዋርድ የሚል ነው። ይሄን አዋርድ በዘንድሮ የመታሰቢያ ስነ ስርዓቱ ላይ ማለትም እሱ በግፈኞች በተገደለበት ሰኔ 22 በአገራችን አቆጣጠር ሰኔ 22 ላይ የሚካሄድ ይሆናል ማለት ነው። ፋውንዴሽኑ የተለያዩ ስራዎችን አቅዶ በመስራት ላይ ይገኛል። ማለትም ተፈጥሯዊና ሰው ሰራሽ የሆኑ አደጋዎች ሲደርሱ ለህዝብ ደራሽ የመሆን ስራ ይሰራል። በኪነ ጥበብ ስራ ላይ የተቻለውን አስተዋጽኦ አድርጎ ሰዎችን መደገፍ ማብቃትን ይሰራል። የሙዚቃ ትምህርት ቤቶችን የመክፈት አላማ ይዞ እየሰራ ይገኛል። ዘንድሮ ግን ከነዚህ መካከል የሙዚቃ አዋርድ ወይም የሙዚቃ ሽልማት ሙዚቃ ላይ ብቻ ትኩረቱን አድርጎ ይሰራል። የአጫሉ ሁንዴሳ ሽልማት በሚል በየአመቱ ሰኔ 29 በፈረንጅ ማለትም እሱ በተሰዋበት ቀን ከላይ እንደተገለጸው ሽልማቱ በበርካታ የጥበብ ዘርፎች ለመሸለም ታቅዶ የነበረ ቢሆንም የዘንድሮ ሽልማት በአፋን ኦሮሞ በተሰሩ ዘፈኖች ላይ ያተኮረ ይሆናል። በዚሁም መሰረት በ10 ዘርፎች የአመቱ ምርጥ ዘፈን፣ የአመቱ ምርጥ የሙዚቃ ክሊፕ፣ የአመቱ ምርጥ የሙዚቃ ግጥም፣ የአመቱ ምርጥ የሙዚቃ ዜማ፣ የአመቱ ምርጥ አዘጋጅ ወይም አቀናባሪ፣ የአመቱ ምርጥ የሙዚቃ ክሊፕ ዳይሬክተር፣ የአመቱ ምርጥ ክሊፕ ኤዲተር፣ የአመቱ ምርጥ የሙዚቃ ክሊፕ ሲኒማቶግራፈር፣ የአመቱ ምርጥ ወንድ ወጣት አርቲስት እና የአመቱ ምርጥ ሴት ወጣት አርቲስት የሚሆን ይሆናል። ከላይ በተጠቀሰው የውድድር ዘርፎች ባለሙያ ተመርጦ ከሰኔ 22 ማለትም እሱ ከተሰዋበት ቀን ጀምሮ ከሰኔ 22 ቀን 2012 እስከ መጋቢት 22 ቀን 2014 የተለቀቁ ዜማዎችን ብቻ ነው። ይሄ ማለት ከመጋቢት 22 በኋላ የተለቀቁ ሙዚቃዎችን አያካትትም ማለት ነው። እነዚህ ስራዎች በባለሙያ ተገምግመው በህዝብ ድምጽ ተዳኝተው አሸናፊው ለሽልማት የሚበቃበት ስነ ስርዓት ይካሄዳል። ፋውንዴሽኑ ዘንድሮ ትኩረቱን ሰጥቶ ሲሰራበት የቆየው የሙዚቃ ውድድር በአጫሉ ሁንዴሳ አዋርድ ስም ሲያዘጋጅ የቆየበት ብቻ ነው ማለት ነው። ትኩረቱን አድርጎ ሲሰራ የነበረው ይሄን ነው።